ሁለተኛው የዓለም ዋንጫ በኳታር አስተናጋጅነት መካሄድ ከጀመረበት ዕለት አንስቶ በርካታ እጅግ አስገራሚና አስደሳች የሆኑ እንደዚሁም ያልተገመቱ እግር ኳሳዊ ሁነቶችን እያስመለከተን በአጓጊነቱ ከወድሁ እንደቀጠለ ነው የሚገኘው። የኤሽያዎቹ ፈርጦች ጃፓኖች፣ የአረቡ ዓለም ገናና ሀገር የሆነችው ሳውዲ አረቢያ የሰራችውን ገድል በጀርመን ላይ ሰርተው እንግዲህ በርካታ የዓለም እግር ኳስ ወዳጆችን አስገርመዋል፣ አስደንቀዋል። ከዛ ባሻገር ደግሞ ስፔን ለየት ባለ መልኩ 7 ያክል ጎሎችን በተቃራኒ ቡድን ላይ በማስቆጠርም ከወዲሁ በሰፊ የጎልዩነት የተጠናቀቀውን የ2022 የኳታር የዓለም ዋንጫን ከድንቅ አጫዋወት ጋር አስመልክተናለች። ክብሯን ቤተሰቦቻችን፣ እንግዲህ የዓለም ዋንጫው ከጀመረ ዕለት ጀምሮ እስከ ዛሬው ባለው ሁነት በተለይ ሳውዲ አረቢያ አርጀንቲናን ያሸነፈችበት ሁነትን ሁላችንም የምንዘነጋው አይደለም። ዛሬ ደግሞ በበርካታ ስነ ምግባራቸው የሚታወቁት ጃፓናውያን በተለይ እግር ኳስ ሲነሳ በደጋፊዎቻቸው እግር ኳሱ ካለቀ በኋላ የስቴዲየም ውስጥ ያሉ አላስፈላጊ ቆሻሻዎችን በቅንነት በማጽዳት የበርካታ የዓለም እግር ኳስ ወዳጆችን ቀልብ መግዛታቸው ሳይቀር በዛሬው ዕለት ደግሞ እንግዲህ ታላቋን ጀርመንን እጅግ በሚያምር ጨዋታ በአስገራሚ ሁኔታ 2-1 በሆነ ውጤት አሸንፈዋል። ከዚህ ባለፈም እንግዲህ ቀደም ብዬ እንዳነሳሁት ስፔን ተጋጣሚዋ ላይ እንግዲህ ሰፋ ያለ ጎልን በማስቆጠር ነው የምድቧን የመጀመሪያ ጨዋታ የፈጸመችው። በአሰልጣኝ ሉዊስ ኤንሪኬ የሚመራው የስፔን ብሔራዊ ቡድን የዓለም ዋንጫ ጅማሩን እንግዲህ ኮስታሪካን ነው የላቲን አሜሪካዊቷን ሀገር 7-0 በሆነ ውጤት በመርታት የጀመረው። ጎሎቹ ደግሞ ፌራን ቶሬስ 2፣ ማርኮ አሴንሲዮ፣ አልቫሮ ሞራታ፣ ጋቪ ሶለር እና ዳኒ ኦልሞ የላሮሃዎቹን የማሸነፊያ ጎሎች ከመረብ ላይ ያሳረፉ ተጫዋቾች ናቸው። የመሃል ሜዳ ተጫዋቹ የባርሴሎና ወጣት ድንቅ ኮከብ ጋቪ ለስፔን ብሔራዊ ቡድን በዓለም ዋንጫ ተሰልፎ መጫወት የቻለው በዕድሜ ትንሹ ተጫዋችም ለመሆን ችሏል። በዛሬው ዕለት እንግዲህ ሀገሩን ወክሎ መጫወት በመቻሉ ከዚህ ባለፈ እንግዲህ በዓለም ዋንጫው ግብ በማስቆጠር የቻለም በዕድሜ ትንሹ ተጫዋች ለመሆን ችሏል ማለት ነው። ጋቢ እንግዲህ አጠቃላይ ስፔን በጀርመን ምድብ ነው የምትገኘው። ጀርመን ደግሞ ቀደም ብለን እንዳነሳ ነው ዛሬ በጃፓን እጅግ ያልተጠበቀ በተለይ ደግሞ ለጀርመናውያን አስደንጋጭ የሚባልን ሽንፈት ነው የተከናነበችው። ቀደም ባለው የዓለም ዋንጫ ሩሲያ አዘጋጅተው በነበረው የ2018 የዓለም ዋንጫ ላይ እንደዚሁ ጀርመን በደቡብ ኮሪያ በነ ሰን ሆንግሚን ሀገር እንደዚሁ በተመሳሳይ መልኩ ተሸንፋ ከውድድሩ መሰናበቷን የምናስታውሰው ነው የሚሆነው። እንግዲህ የዛሬው የጀርመን ሽንፈትም ያንን ጊዜ መለስ ብለው በስጋት እንዲመለከቱና እንዲያስታውሱ ያደረጋቸው ሁኔታ ነው የተፈጠረው። ጀርመን እንግዲህ የ2014 የዓለም ዋንጫ አሸናፊዋ ናት። በአሰልጣኝ ሃንስ ፍሊክ እየተመሩ የምድብ የመክፈቻ ጨዋታቸውን ነው እንግዲህ ዛሬ በሽንፈት የጀመሩት። ጀርመን ባለፉት 4 የዓለም ዋንጫ ጨዋታዎች ማሸነፍ የቻሉት አንዱን ብቻ ሲሆን በ3 ደግሞ ሽንፈትን አስተናግደዋል። ጀርመን በኳታሩ የዓለም ዋንጫ የምድባቸውን 2ኛ ጨዋታ በሳምንቱ መጨረሻ ዛሬ እጅግ በሰፊ የጎል ልዩነት ኮስታሪካን ካሸነፈችው ከሉዊስ ኤንሪኬ ስፔን ጋር የምትጫወትም ነው የሚሆነው። ታዲያ ውድድሩ በኋላ የጀርመን ተጫዋቾች የተለያዩ አስተያየቶችን እየሰጡ ይገኛሉ። የጀርመን ብቸኛ ግብ እንግዲህ በመክፈቻ ጨዋታው በፍጹም ቅጣት ምት ያስቆጠረው ኢካይ ጎንዶጋን ያገኙትን እድል አለመጠቀማቸውን ነው የተናገረው። ያገኘናቸውን በርካታ የግብ እድሎች መጠቀም አልቻልንም። ማኑኤል ኑዌር በጨዋታው ብዙ ጊዜ ታድጎናል። ለጃፓን ሁሉን ነገር ቀላል
አድርገን ላጭዋል ሲል ነው የተናገረው የቡድን አጋሩ ቶማስ ሙለር በበኩሉ ደግሞ የተቆጠሩብን ጎሎች ለተመለከተ መሸነፍ እንደነበረብን ይናገራል ሲል ነው ከጨዋታው በኋላ የተናገረው ጃፓናውያን ደግሞ እንደ ሳውዲ አረቢያ እንደምናሸንፍ እናውቅ ነበር ብሏል የጃፓን ብሔራዊ ቡድን ተጫዋች ሆነው ዮሽዳ የትላንቱን የሳውዲ አረቢያ ጨዋታ ለዛሬው ድላችን ትልቅ መነሳሳትን እንደፈጠረባቸው ነው ከጨዋታው በኋላ የተናገረው ደጋፊዎቻችን ላሳያችሁት ድጋፍ እናመሰግናለን በማለት ንግግሩን የጀመረው ዮሽዳ ትላንት ሳውዲ አረቢያ ከመመራት ተነስተው አርጀንቲናን ያሸነፉበትን ጨዋታ ተመልክተናል ይህን ማድረግ እንደምንችል አውቀን ነበር ሲል ነው ወደ ሜዳ የገባው ዮሽዳ እንግዲህ የጃፓን ብሔራዊ ቡድን አምበል ነው እንዳለውም ጃፓናውያን ተስፋ ሳይቆርጡ በጥናት ታግለው ታላቋን ጀርመንን 2-1 በሆነ ውጤት በማሸነፍ ጣፋጭ የዓለም ዋንጫ የመክፈቻ ውድድር ውጤታቸውን ለማግኘት ችለዋል ክብሯን ቤተሰቦቻችን እንግዲህ ተወዳጁ 22ኛው የኳታር ዓለም ዋንጫ በነገውነቱም ቀጥሎ የሚሄድ ሲሆን ስዊዘርላንድ ከካሜሩን ቀን 7 ሰዓት ላይ ኡራጓይ ከሳውዝ ኮሪያ 10 ሰዓት ላይ ክርስቲያኖ ሮናልዶ ፖርቹጋል ደግሞ ምሽት 1 ሰዓት ላይ ጋና ጋር የሚጫወቱ ነው የሚሆነው ምሽት 4 ሰዓት በኔይማር ጁኒየር እና ቬኒሲየስ ጀር የምትመረው ሃያሏ ብራዚል ደግሞ ከሰርቢያ ጋር የሚያደርጉት ጨዋታ የሚጠበቅ ነው የሚሆነው ክብሯን ቤተሰቦቻችን አጠቃላይ ያሉት መረጃዎች ወቅቱን ጠብቀው ወደ እናንተ እንዲደርሷችሁ ቤተሰብ መሆናችሁን አትዘንጉ አብራችሁን ስለምትሆኑም ከልብ እናመሰግናለን እንላለን አብራችሁን ስለቆያችሁ ምስጋናችን ድረሳችሁ ቤተሰቦቻችን